የቤተክርስቲያናችን የስስት ቀን ልጅ የሆነው መምህራችን መምህር ዘላለም ወንድሙ ትምህርተ ወንጌሉን ይሰጣሉ። ሁላችሁም በተረጋጋ መንፈስ ሆናችሁ የወንጌሉን ቃል እንድትከታተሉ ጠይቃለሁ። እግዚአብሔር ከሁላችን ጋር ይሁን። ብዙ አባታችን አቡነ መቃርዮስ የቅዱስ ሲኖዶስ አባልና የኢትዮ ሶማሌ ጅጅጋ ሀገረ ስብከት ሊቀ ጳጳስ፣ ክቡር አባታችን መልአከ ሕይወት ቆሞስ አባ ወልደ ኢየሱስ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የቋሚና ጊዜያዊ ፕሮጀክት መምሪያ ኃላፊ፣ ሀገረ ስብከት የመምሪያው ክፍል ኃላፊዎች፣ ክቡር አባታችን መልአከ ኃይል ቆሞስ አባ ሳሙኤል አስፋው የዚሁ የታላቅና ጥንታዊ ደብር አስተዳዳሪ፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ አባቶቼ ሊቃውንተ ቤተክርስቲያን በየማይረቃችሁ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል ወንድሞች፣ ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አረፈዳችሁ? በቸርነቱ ሳይገባ የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ ከ2015 ዓመተ ምህረት ወይም ከዘመነ ሉቃስ ወደ 2016 ዓመተ ምህረት ወይም ወደ ዘመነ ዮሐንስ በሰላምና በጤና ያሸጋገረን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለም በሁላችን ላይ አድሮ ይኑር። በቅድሚያ እግዚአብሔር አምላካችን ሁላችንን በቸርነቱ ጠብቆ እንኳን ለዘመነ ዮሐንስ በሰላምና በጤና አደረሰን አደረሳችሁ። አምላካችን እግዚአብሔር ከሊቀ መላእክት ከቅዱስ ራጉኤል ከነቢዩ ከቅዱስ ኤልያስ ከጻድቁ አባታችን ከኢዮብ ከሐዋርያው ከቅዱስ በርቶሎሜዎስ ረድኤትና በረከት ሁላችንንም ያሳትፈን። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። አዲስ ልብና አዲስ መንፈስ ለእናንተ አድርጉ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ለዛሬ በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። ዛሬ በዚህ ርዕስ ለመማር የመረጥንበት ምክንያታችን በቤተ ክርስቲያናችን ታሪክና ስርዓት መሰረት በየዓመቱ መስከረም አንድ ቀንን አዲስ ዘመን አዲስ ዓመት ብለን እናከብራለን። ከዚህ የተነሳ በአዲሱ ዓመት አዲስ ልብና አዲስ መንፈስ እንዲኖረን ይህንን ኃይለ ቃል ርዕስ አድርገን አንስተነዋል። እስቲ በሉ ከኔ ጋር አዲስ ልብና በሉ አዲስ ልብና አዲስ መንፈስ አዲስ መንፈስ ለእናንተ አድርጉ። ትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ርዕሳችን። በዚህ ርዕስ ውስጥ በመጀመሪያ አምላካችን እግዚአብሔር በነቢዩ በቅዱስ ሕዝቅኤል ላይ አድሮ ለእስራኤል ዘሥጋ ይህንን ቃል ስለምን እንደተናገረው እንመለከታለን። ሁለተኛ በዚህ ቃል እስራኤል ዘሥጋ ራሳቸውን እንዴት አድርገው እንደለወጡ አዲስ እንዳደረጉ እንመለከትና ዛሬስ እኛ ከዚህ ታሪክ የምንማረው ምን እንደሆነ በዓሉን ስናከብር ምን ልናደርግ እንደሚገባን ተመልክተን ትምህርታችን
ጌታችንን እንተቀልለዋለን። በመጀመሪያ ነብዩ ቅዱስ እስቀኤል ይህንን ቃል ከእግዚአብሔር አግኝቶ ለእስራኤል ሥጋ ተናግሮታል። እንዲህ ብሎ ነው የሚጀምረው፣ የበደላችሁትን በደል ሁሉ ከእናንተ ጣሉ ይላል። አዲስ ልብና አዲስ መንፈስ ለእናንተ አድርጉ ነው ያላቸው። እስራኤላውያን ሁላችን እንደምናውቀው በእግዚአብሔር ስም ተጠርተዋል፣ የእግዚአብሔር ስም ተደለዋል። ነገር ግን በእግዚአብሔር ስም ተጠርተው ሳሉ የእግዚአብሔር ስም ተብለው ሳሉ ሕይወታቸው በእግዚአብሔር ስም ካልተጠሩት ከአሕዛብ ጣዖት ከሚያመልኩት ስድ ከሚኖሩት ያልተለየ ነበረ። እንደ አሕዛብ ጣዖት እያመለኩ አረጁ። በዝሙት እየረከሱ ፍርድ እያጓደሉ ድሃ እየበደሉ ጉቦ እየተቀበሉ ረከሱ። በሰይጣናዊ ቅናት እየተመላለሱ ረከሱ። ለዚህ ነው የበደላችሁትን በደል ሁሉ ከእናንተ ጣሉ አላቸውና አዲስ ልብና አዲስ መንፈስ ለእናንተ አድርጉ አላቸው። በክፉ ሐሳብ ልባቸው ተበላሽቶ አርጅቶ ነው። ከአንደበታቸው በሚወጣው ክፉ ቃል አርጅተው ተበላሽተው ነው። በገቢር በድርጊት በሚሰሩት ክፉ ሥራ በበደሉት በደል ተበላሽተው ነበር። ለዚህ ነው የበደላችሁትን በደል ሁሉ ከእናንተ ጣሉ፣ አዲስ ልብና አዲስ መንፈስ ለእናንተ አድርጉ። በአንዳንዶች ዘንድ መንፈሳቸው የአምልኮ ተጣዖት መንፈስ ሆኖ ነበር፣ የዝሙት መንፈስ ሆኖ ነበር፣ የቂም የበቀል መንፈስ ሆኖ ነበር፣ በንጹሐን ደም የሚታጠቡ ነበሩ። እግዚአብሔር ወደ እነሱ የላካቸውን ነቢያትን አንገላተዋል፣ እስከ ሞት ድረስ ደብድበዋል፣ በንጹሐን ደም ታጥበዋል። ለዚህ ነው አዲስ ልብና አዲስ መንፈስ ለእናንተ አድርጉ ብሎ የተናገራቸው። በእግዚአብሔር ፊት ክፉ አድርገው ስለነበረ ዘመናቸው ተበላሸ። አስተውሉ ወገኖች፣ በእግዚአብሔር ፊት ክፉ ስላደረጋችሁ በኋለኛው ዘመን ክፉ ነገር ያገኛችኋል ብሎ ሊቀ ነቢያት ሙሴ አስቀድሞ ተናግሯቸው ነበር። በኦሪት ዘዳግም ምዕራፍ 31 ቁጥር 29 ላይ እስቲ ከኔ ጋር በሉት፣ በእግዚአብሔር ፊት በሉ፣ ክፉ ነገር አድርጋችኋልና በኋለኛው ዘመን ክፉ ነገር ያገኛችኋል። ዘዳግም 31 ቁጥር 29 የተመስገ ሁልጊዜ እንደዚህ ይሆናል። ሰዎች በእግዚአብሔር ፊት ክፉ ሲያደርጉ ዘመናቸው ክፉ ይሆናል። ዘመን በራሱ ክፉ አይደለም፣ ዘመንም በራሱ ደግ አይደለም። ዘመኑን ክፉ የምናደርገው በዘመኑ ያለን ሰዎች በክፉ ስራ ስንመላለሱ፣ ዘመኑ ደግሞ ደግ የሚሆነው በዘመኑ ያለን ሰዎች ደግ ስራ ሰርተን ስንገኝ። አንዳንድ ጊዜ ከዘመኑ በጎ ነገር ብቻ እንጠብቃለን። ያልተዘራው እኮ አይበቅልም፣ ያልበቀለው እኮ አይታጭድም፣ ያልተሰራው አይገኝም። እስራኤላውያን ዘመናቸው የበደል የክፋት የኃጢአት የርኩሰት የነውር ስለነበረ ዘመናቸው ክፉ ሆነ። በኋለኛው ዘመን ክፉ ነገር አገኛቸው። እስቲ ከኔ ጋር በሉ፣ ዘመኑ በሉ ክፉ ነውና ቀጥበላችሁ አትሄዱ። ትንቢተ ሚክያስ ምዕራፍ 2 ቁጥር 3 ዘመኑ ክፉ ነውና ቀጥበላችሁ አትሄዱም ብሏቸው ነበር። አዎ ዘመናቸው ከፋ። በምን? በመጀመሪያ ብዙዎቹ በከለላውያን ሰይፍ አለቁ። ከሰይፍ የተረፉት በረሃብ እንደ ቅጠል ረግፉ። ከረሃብ የተረፉት በበሽታ ተቀሰፉ። ዘር ፈጽሞ እንዳይጠፋ ከሀገራቸው ተሰደው ባቢሎን ወርደው 70 ዘመን በሙሉ በአሕዛብ ተረገጡ፣ ተጨነቁ። ያውም እግዚአብሔር ስለተጠሩበት ስለ ቅዱስ ብሎ ራራላቸው። ፈጽሞ አላጠፋቸውም። ስለ አባቶቻቸው
ስለ አባቶቻችን ስለነ አብርሃም ስለነ ይስሐቅ ስለነ ያዕቆብ ብሎ ስለ ባለሟሎቹ ስለ ወዳጆቹ ብሎ ራራላቸውና ጥቂቶች ተማርከው ባቢሎን ወረዱ። ያ ዘመን አስቸጋሪ አስጨናቂ ዘመን ነበረ። እንዲህ ተበላሽቶባቸው ነበር። እስቲ በሉ ከኔ ጋራ ኃጢአትን በሉ። ኃጢአትን የሚሰራ መከራን ያጭዳል። መጽሐፈ ምሳሌ ምዕራፍ 22 ቁጥር 8 ኃጢአት ዘሩ መከራናቸው። ያ ዘመን አሁንም ይሄንን ዘመን ይመስላል። እንዲህ ብሎ እግዚአብሔር ይናገራቸው ነበረ በነቢዩ በቅዱስ ኤርምያስ ላይ አድሮ ኢየሩሳሌም ሆይ ትድኚ ዘንድ ልብሽን ከክፉ ነገር እጠቢ። እስከ መቼ ድረስ ነው ክፉ ነገር የሚገኝብሽ ብሎ ተናግሯቸዋል። ትንቢተ ኤርምያስ ምዕራፍ 4 ቁጥር 14 ላይ ለመጽሐፍ ቅዱስ ብሎ ጠራ። እንዲህ በምበቁሙ ምድሪቱ ከተማይቱ ኢየሩሳሌም ክፉ ሰርታ አይደለም። ኢየሩሳሌም ሆይ ትድኚ ዘንድ ልብሽ ከክፉ ነገር እጠቢ። እስራኤል ዘሥጋ አዲስ ልብና አዲስ መንፈስ ለእናንተ አድርጉ አላቸው። ነቢዩ ቅዱስ ኤርምያስ ስለ ወገኖቹ ተገብቶ እግዚአብሔርን ለመነው። ከእንባ ጋራ ራሱ መጽሐፉ ሰቆቃወ ኤርምያስ ይባላል። ልቅሶ ነው፣ ሐዘን ነው። ከእንባ ጋራ እንዲህ እያለ እስቲ በሉ ለእኛም ዛሬ ይሄ ቃል መነገር አለበት። አቤቱ ብሉ፣ አቤቱ ወደ አንተ መልሰን፣ እኛም እንመለሳለን። ዘመናችንን እንደቀድሞ አዲስ ሰቆቃወ ኤርምያስ ምዕራፍ 5 ቁጥር 21 አቤቱ ወደ አንተ መልሰን እኛም እንመለሳለን ብሎ ስለ ወገኖቹ ተገብቶ ከእንባ ጋራ ወደ እግዚአብሔር ይጮሃል። እግዚአብሔር የሕዝቡን ልብ መለሰ። ሕዝቡ በፍጹም ልብ በንስሐ ከእንባ ጋራ ወደ እግዚአብሔር ተመለሱ። ልባቸውን አዲስ አደረጉ። መንፈሳቸውን አዲስ አደረጉ። ኃጢአታቸውን በደላቸውን በንስሐ እንባ አጠቡት። ታጠቡ፣ ነጹ። እግዚአብሔርም መመለሳቸውን ስለተመለከተ ተመለሰላቸው። ከመዓት ወደ ምሕረት ከቁጣ ወደ ትዕግሥት ዘንበል አለላቸው። ከባቢሎን ከባርነት ቤት ነፃ አወጣቸው። ከተበተኑበት ሰበሰባቸው። ቀንበራቸውን ሰበረ። ወጥመዳቸውን በጣጠሰ። እንቆቅልሻቸውን ሁሉ ፈታ። የከበዳቸውን ሸክም አቀለለ። ሐዘናቸውን ለደስታ፣ ልቅሷቸውን ለሳቅ ቀየረላቸው። ዘመናቸው ታደሰ። ክብር ምስጋና ለአምላካችን። እነሱ አዲስ ልብ ስላደረጉ፣ አዲስ መንፈስ ስላደረጉ ከበደላቸው እድፍና ጉድፍ በንስሐ ሳሙና በእንባ ስለታጠቡ እግዚአብሔር ዘመናቸውን አደሰ። ዘመን የሚታደሰው የእኛ ልብ ሲታደስ ያኔ አዲስ ይሆናል። አሁን እኛ ከዚህ ታሪክ ምን እንማራለን? አሁን አዲስ ዓመት ላይ ነው ያለ ነው። 2016 ዓመተ ምህረት ዘመነ ዮሐንስ ላይ ነው ያለ ነው። መልካም ሰሞኑን አሁን በጳጉሜ ውስጥ እቤታችንን ስናጸዳ ነበረ። የቤት ዕቃ ሁሉ መመገቢያ ዕቃዎች፣ ማብሰያ ዕቃዎች ሁሉ ወጥተው ታጥበዋል። ሙልጭ አድርገን አጥበናል። ልብሳችንን አጥበናል። የአሮጌው ዓመት ቆሻሻ ወደ አዲሱ ዓመት መሸጋገር የለበትም ብለን የቻልነውን አድርገናል። አንዳንድ የቻሉ ሰዎች አዲስ ቤት ሰርተው በአዲስ ዓመት ነው ቤት የሚገባው ይላሉ። አንዳንዶቻችን ደግሞ ያለንን ቤት አጽድተን ቀለም ቀባብተን አሳምረን እንገባለን። ምንም ባናደርግ እንኳን ከረሪቱን ጠራርገን ወለሉን አስተካክለን እንደሚሆን አድርገን እንገባለን። የእኛ ልብስ አዲስ ሆኗል ወይ ጥያቄው? የእኛ መንፈስ አዲስ ሆኗል ወይ ነው ጥያቄ ወገኖች?
ዛሬም እግዚአብሔር እስራኤል ዘነፍስ የምንባል የአዲስ ኪዳን እስራኤሎች እኛን ክርስቲያኖችን ይናገረናል። ምን ይያለ? አዲስ ልብና አዲስ መንፈስ ለእናንተ አድርጉ ይልና የኛም ያንዳንዶቻችን ልብ ኦሽሽዋል። በኃጢአት በበደል አርጅተናል ወይ በሐልዮ ክፉ እየተመኘን ክፉ እያሰብን ወይ በነቢብ ክፉ ቃል ካንደበታችን እየወጣ በንግግር ወይ በከቢር በድርጊት ክፉ ስራ እየሰራ ልባችን ቆሽሿል፣ ተበላሽቷል፣ በኃጢአት አርጅተናል። እስመ ያክልክሙ ዘሐለፈ መዋዕል ዘገበርክሙ ቦቱ ፈቃዶሙ ለአሕዛብ። የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል አለ ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 4 ቁጥር 3 ጀምሮ። ያለፈው ዘመን የትኛው ዘመን? የአሕዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል። እስራኤል ዘሥጋ የእግዚአብሔር ሕዝብ ተብለው ሥራቸው የአሕዛብ ነበር። ዛሬም አንዳንዶቻችን እስራኤል ዘነፍስ ተብለን አዲስ ኪዳን እስራኤሎች የእግዚአብሔር ልጆች ተብለን ስራችን የአሕዛብ ነው። ስማችን ግን ክርስቲያን ነው። ስማችን የእግዚአብሔር ሕዝብ፣ ስራችን ግን የአሕዛብ ነው። አንዳንዶቻችን እንደ አሕዛብ ጣዖት የምናመልካለን። የአሕዛብ ፈቃድ ምንድን ነው ስንል አምልኮተ ጣዖት። በእግዚአብሔር ላይ ደባል ነገር የያዝናለን። በሁለት ልብ ምናነግስ እንደ ገበቴ ላይ ውሃ ምን ወላውል ነፋስ እንደሚወዘውዞ ሸንበቃው ወዲህና ወዲያ የምንወዘወዝ ከወገብ በላይ ጣዖት ከወገብ በታች ጣዖት የሆነ ህይወት ያለን ሰዎች አለን። ወገኖች አሁን የአሕዛብን ፈቃድ ያደረግንበት በአምልኮተ ጣዖት የተመላለስንበት ያለፈው ዘመን ይበቃናል። ከእግዚአብሔር በላይ የምንወደው ከእግዚአብሔር በላይ የምንመካበት ነገር ካለ እሱ ጣዖት ነው። ከእኛ ህይወት መወገድ አለን። በሚጠፋ ብር፣ በሚፈነግል ወንበር፣ በሚሻር ውጨት፣ በሚረግፍ ውበት፣ በሚደግፍ ጉልበት፣ ቀድሞም ባልነበሩ ኋላም በሚያልፉ በስጋ ለባሽ ሰዎች የምንመካ ሰዎች አሁን ከዚያ እንውጣ። የሚመካ ቢኖር እግዚአብሔር ልቡናችን ሰሌዳ ላይ ይጻፍልን። ሁላችን የምናውቀው ቃል ነው፣ አዲስ ቃል አይደለም። ግን ስንቶቻችን በእግዚአብሔር እየተመካን በእግዚአብሔር እየተደገፍን እግዚአብሔርን ተስፋ እያደረግን? አዎ በአምልኮተ ጣዖት ያረጀንበት ዘመን ይብቃ። አሁን በአምልኮተ እግዚአብሔር አዲስ ልብ ይኑረን፣ አዲስ መንፈስ ይኑረን። ጣዖታት ሁሉ ከቤታችን ከልቡናችን ይወገዱ ይውጡ። በዝሙት የረከስናለን። የአሕዛብ ፈቃድ ዝሙት ነው። ሌላው ከዚህም ከዚያም ይደርሳሉ፣ ለውሻ ይከሰከሳሉ፣ በሴሰኝነት ይመላለሳሉ፣ በቀንሳከራቸውም ያረክሳሉ። አንዳንዶቻችን በዝሙት የረከስናለን። መጋባት በሆኑ ዘንድ ክቡር መኝታውን ንጹህ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል ዕብራውያን ምዕራፍ 13 ቁጥር 4። ጋብቻ ቅዱስ የሚሆነው በፈቃደ እግዚአብሔር በጸሎተ ተክሊል በአምላክ ቅዱስ ሥጋና ክቡር ደም በምክረ ካህን ሲሆን፣ መኝታው ንጹህ የሚሆነው ቃል ኪዳኑ ሲጠበቅ ነው። አንድ ባል ለአንዲት ሚስት፣ አንዲት ሚስት ለአንድ ባል። ያ ካልሆነ መኝታው ይቆሽሻል፣ ያድፋል፣ ይበላሻል። ስንቶቻችን ለትዳር ባልንጀሮቻችን ታማኞች ነን? ያንዳንዶቻችን መኝታ ቆሽሿል፣ ተበላሽቷል። በዝሙት የረከስንበት ያለፈው ዘመን ይብቃል። ዳንኪራ በመርገጥ በመጨፈር በመደነስ በመዝፈን ያሳለፍንበት ዘመን ይብቃ። ዘፈን የአሕዛብ ፈቃድ የዝሙት ማቀንቀኛ መሳሪያ ነው። የጨለማ ስራ ነው። የስጋ ስራ ነው። የሰነፎች ዜማ ነው። ቅዱሳንን የሚያሳድድ ሰይፍ ነው። ነገ መታሰቢያውን የምናደርግለት በጥምቀ መለኮት ቅዱስ ዮሐንስ ፍጥረተ ርሱም ነገ ለዘፋኝ ወሮታ ራሱ ወጭ ተደርጎ የተሰጠበት እየዘፈንን የሰማዕታቱ የጻድቃኑ የቅዱሳኑ ቃል ኪዳናቸው ቤተኩ ይደርስልናል። አሕዛብ እኮ የሚያደርጉትን እያደረግን እኮ ነው። አስተውሉ ወገኖች፣ በቂም በበቀል የተመላለስንበት በመለያየት በጸብ በክርክር በጎጠኝነት የተመላለስንበት ዘመን ይብቃ። ክፉዎች በዘሩት የጎጠኝነት የመለያየት የጸብ ዘር ምክንያት
ይሄው ትውልድ እየጨጠ እየረገፈ ነው። ዛሬም ገና ቁስሉ ሳይፈወስ ስብራቱ ሳይጠገን ደሙ ሳይደርቅ እንደገና ሌላ ጦርነት ይስተዋል። ከጥቂት ወራት በፊት ሁለት ዓመት በተደረገው የእርስ በርስ ጦርነት ከአንድ ሚሊዮን 200,000 ሰው አልቋል በጦርነቱ ብቻ። ከዚያ በኋላ እንኳን በረሃብ በበሽታ ረገፈው ማለት ነው። እንደገና አሁን እዛ ውስጥ ነው ያለ ነው። አስተውለው ዘመናችን የኛም ክፉ ነው። አንገታችንን አስደፍቶናል። በገዛ ሀገራችን ስደተኞች አድርጎናል። በስጋት ውስጥ ነው ያለ ነው። ሲመሽ እንዴት ይነጋል? ሲነጋ እንዴት ይመሻል ነው? ያንን እኮ ነው ያለው። በእግዚአብሔር ፊት ክፉ ነገር አድርጋችኋልና በኋላ ያው ዘመን ክፉ ነገር አድርጋችኋል። ይሄንም ክፉ ነገር አድርጋችኋል። ከየት መጣ መሰለህ? ከክፉ ወጥቷል። እግዚአብሔርን ከማይፈሩ ሰውን ከማያፍሩ ወዳቸው አምላካቸው ክብራቸው በኖራቸው ሀሳባቸው ምድራዊ መጨረሻቸው ጥፋት ከሆኑ ሰዎች ጋር ተባበርን፣ የእነርሱን ዓላማ አስፈጸምን። ተዘራው በቀለ፣ ይኸው ታጭዶ እየበላን ያለው። በቃችሁ ይበለን አምላካችን እግዚአብሔር። ያ ዘመን ይውቃል። እኛ ክርስቲያኖች እሱ በሳችን በፍቅር ኖር ይገባናል። አይደለም ክርስቲያኖቹ ከአሕዛብ ጋር ከሌሎቹም ጋር በሰላም እንድንኖር ነው የታዘዝ ነው። ብቻላችሁስ ከሁሉም ጋር በሰላም ኑሩ ይላል ሮሜ 12 ቁጥር 18 ላይ። ከሁሉ ጋር ሰዎች እኮ ነን። እንደ ሰው በሰውነት አንድ ነን። ደግሞ እንደ ኢትዮጵያዊ ኢትዮጵያውያን ነን። ምን ያጣላናል? ምን ያባላናል? ምን ያለያየናል? ደግሞ ክርስቲያኖቹ ዛሬም እኮ የሚጋደሉት አንገታቸው ላይ ማተብ ያሰሩ ሰዎች መስቀል ያጠለቁ ክርስቲያኖች ያንዲት ቤተክርስቲያን ልጆች እኮ ነው። ጎራ ለይተው በክፎች ሴራ ደም እየተቃቡ ያሉ ሌላ መሰላችሁ? ያለፈው ጊዜ አይበቃም? ያ ብዙ ትውልድ አጠፋ። ሀገር የሚረከቡ ስንት ወጣቶች እንደ ቅጠል ረገፉ። አሁንም እንደገና ዛ ውስጥ ለእኛ ያለው ጠፋ። ወገኖቻችንን አጠፋ። ያ ዘመን ይብቃ። ጠጥተን የሰከርንበት ዘመን ይብቃ። ዛሬም አንዳንዶች በዓል የምናከብረው ያለ መጠን ያለ ልክ በመጠጣትና በመስካን በዓል በዓል ይመስለን ጠጥተን መስካን የሰከራችሁበት ያለፈው ዘመን ይብቃ። የተዳራንበት የምንዳራበት በስጋ ፍትወትና ምኞት የተመላለስንበት ዘመን ይብቃ። ይታፍቅርዎ ለዚህ ዓለም ወአድሱ ልበክሙ ይላል። ይህንን ዓለም አትውደዱ፣ ልባችሁንም አድሱ። ሮሜ 12 ቁጥር 2 ላይ እግዚአብሔር አምላካችን የልብ መታደስ ለሁላችን ይስጠን። ዘመናችን አዲስ የሚሆነው የእኛ ልብ ሲታደስ ነው። አዲስ ልብ ይዘን ከቀረብን፣ አዲስ መንፈስ ይዘን ከቀረብን በእውነት ዘመናችን አዲስ ይሆናል። ዘመናችን ግን እንዲሁ እኛ ሳንታደስ ሊታደስ አይችልም። አሁን ከነ አምልኮ ተጣዖታችን ከነ ዝሙታችን ከነ ፍርድ ማጓደላችን ድሃ መበደላችን ጉቦ መቀበላችን ከነ ስካ ከነ ሲጋራ ጫት አሽሽ ሱሳችን ከነ ቂም በቀላችን ከነ ሰይጣናዊ ቅናታችን ከተንኮል ከሐሜት ጋር ሆነን የምንሻገር ከሆነ ምንም አዲስ ነገር የለም። እንዲያውም የአሮጌ አሮጌ ነው። አዲስ ልብስ መልበሳችን ብቻ ዘመናችን አዲስ አያደርግም። አዲስ ቤት ሰርተን ብንገባ ቤታችንን በቁሙያ ምንኖርበት ጊዜያዊ መኖሪያችንን ብናድሰው አዲስ ነገር የለም። እቃ ቢታጠብ አዲስ ነገር የለም። ዛሬም እኮ እንዲህ ይላል እግዚአብሔር እኛን ኢየሩሳሌም ሆይ ትድኚ ዘንድ ልብሽን ከክፉ ነገር ትጸሚ እንዳለ እኛን እንዲልናል። ኢትዮጵያ ሆይ ትድኚ ዘንድ ልብሽን ከክፉ ነገር ትጸሚ ይላል። ከምን እንድንድን? ከእርስ በርስ ጦርነት የንጹሐን ደም በግፍ ከመብስ ከመፍሰሱ እንድንድን፣ ከረሃብ እንድንድን። ኑሮ ከብዶናል፣ እያንገዳገደን ነው። በቀን አንድ ጊዜ መብላትም ዛሬ ችግር ነው። ግን ምንድን ነበር ሲባል የነበረው? በቀን ሶስት ጊዜ ትበላላችሁ ነው። ሶስት ጊዜው ቀርቶ አንድ ጊዜ ይጠግበ ነበር። በረሃብ እያለቅን ከብዶናል እኮ ችግር እኮ ነው።
በበሽታ ወገኖቻችን እንደገና የተቀበዘበዙ በከረምት ቤታቸው እየፈረሰ ነፍሰ ጡር ሜዳ ላይ የወለደች አራስ ወልዳ መጣጣው እንክብካቤ ይገባል። ምን ልበላችሁ? ምን አዲስ ነገር አለ? ምንም አዲስ ነገር የለም። የከፋ ነው ግን ነገም ልናልፈነው ዘመናችን እንዲታደስ እግዚአብሔር በታች በእኛችን ያለ አዲስ ልብ ካደል እግዚአብሔር ያድሰ። አዲስ መንፈስ ካደረግን እግዚአብሔር አዲስ ያደርገዋል። መለወጥ ያውቅበታል። ግርግን ያው ይቀጥላል። የዛሬ ዓመትም አልቅሰናል። አሁንም ደግሞ ያልቀስ ነው። እግዚአብሔር በቃችሁ ይበለን። መከራ ባሳየን ፋንታ ጉም ባየነባቸው ዘመኖች ፋንታ ደስ ይለናል። ክቡር ዳዊት በተስፋ ነው ስለ ወገኖቹ ተከተሉ እዚያ መዝሙር 89 ቁጥር 14 አዎ መከራ ባሳየን ፋንታ ጉም ባየነባቸው ዘመኖች ፋንታ ደስ ይለናል ያለ አምላካችን እግዚአብሔር መከራ ባየነበት ዘመን ፋንታ ክፉ ባየነበት በሰማነበት ዘመን ፋንታ የቀደሙ አያቶቻችንን የፍቅር የሰላም የደስታ የበረከት የጤንነት ዘመን መልሶ ለሁላችንም ይስጠን። እግዚአብሔር በእውነት ዘመኑን እንደምንመኘው በጎ ዘመን ያድርግልን። አሁን የሃይማኖት መሪዎች የሃይማኖት አባቶች የመንግስት የስራ ኃላፊዎች የሀገር መሪዎች ልክ በዚህ በአዲሱ ዘመን ዋዜማ ወጥተው የመልካም ምኞት መግለጫ መልእክት ያስተላልፋሉ። ዘመኑ የሰላም የጤና የደስታ የስኬት ዘመን ያድርግልን ይላሉ። ምኞት መልካም ነው፣ ግን ወገኖቼ ከምኞት የዘለለ ነገር ያስፈልጋል። በምኞት ብቻ የምንመኘው ሰላም የምንመኘው ደስታ የምንመኘው ፍቅርና ጤንነት ሊመጣ አይችልም። እኛ ልባችን አዲስ ሆነ መንፈሳችን አዲስ መሆን አለበት። በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ ያለኝ ነው። ጣዖት አምላኪውን ዓለም፣ ሰማዩን ዓለም፣ ጎጠኛውን ዓለም፣ ሌባውን ዓለም፣ ነውሩን እንደ ክብር፣ ርኩሰቱን እንደ ቅድስና፣ ኃጢአቱን እንደ ጽድቅ የሚቆጥረውን ዓለም ልንወድና ልንተባበረው አይገባንም። እኛ ከአሕዛብ መካከል ተለይተን የእግዚአብሔር ሆነናል። እንደተጠራንበት ስም እንድንኖር አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳ። በኃጢአት ያደፈና የጎደፈ ሕይወታችንን በንስሐ ይጠብልን፣ ያንጻልን፣ ይህን የመከራ ዘመን ያሳጥርልን። እግዚአብሔር አምላካችን የሁላችንንም መጨረሻችንን በቸርነቱ ያሳምርልን። አንድ ነገር ጠቁሚያችሁ አልፋለሁ። ምናልባት እንግዲህ ዘመኑ በጣም አስጨናቂ ነው፣ በጣም ከባድ ነው ታውቃላችሁ። በዚህ ቤተ ክርስቲያን የሚያገለግሉት አባቶቻችን ኑሮ በተወደደበት በዚህ በአስጨናቂ ጊዜ ሁለት ወር ሙሉ ደሞዝ ሳይከፈላቸው የሚከፈል ጠፍቶ ማለት እንዲሁ በነፃ እያገለግሉ ያሉት ምን ይበላሉ እግዚአብሔር ይወቅ፣ ምን ይጠጣሉ እግዚአብሔር ይወቅ። በጣም ከባድ ነው። እንኳን ደሞዝ ሳይከፈል ደሞዝም ተከፍሎ እንኳን አለበቃ ብሎ የኑሮ ውድነቱን አሁን ዋጋውን እየደረሰን አልነግራቸውም፣ እናንተ ታውቁታላችሁ። ስለዚህ እዚህ ቦታ ይህ ቦታ የቅርብ ሩቅ ነው፣ የከተማ ዳር ገጠር ነው። እጅግ በሚያሳዝን ሁኔታ አስተዋሽን ነው። ምናልባት እንዲህ መስከረም ላይ ነው ብዙ ሰው የሚመጣ፣ ትንሽ ደግሞ አሁን ታህሳስ ላይም ጀምሯል። ከዚያ ውጭ ምንም ነገር የለም፣ ሌላ ገቢ የለም፣ አንዳች ነገር የለም፣ ይታረስ መሬት የለም፣ ነገር ንግድ የለም፣ ይከራይ ነገር የለም። ስለዚህ በየአመቱ የእናንተን እጅ ነው የሚጠብቁትና እባካችሁ በቻልነው አቅም አሁን ያለንን ነገር እዚህ ሰጥተን እንሂድ። በየአመቱ በቀን እንኳ የምታገኟቸውን ሳንቲሞች ወይ በሳጥን ውስጥ አጠራቀማችሁ ይዛችሁ በአመቱ ከ365 ቀን በኋላ ይዛችሁ ብለን ብዙ ጊዜ መልእክት አስተላልፈናል። እግዚአብሔር ይስጣችሁ፣ እያደረጋችሁ ነው።
እሱን ይዛችሁ የመጣችሁ አሁን ስጡ። ደግሞ አሁን ያላችሁ ከጊዜያችሁ ስጡ። ደግሞ አሁን በተንቀሳቃሹ ስልክ አማካኝነት ነው የባንክ ሂሳብ ቁጥር ይሰጣችኋል። መስፋት ይነገራል። በዚያ የምትችሉትን አድርጉ። ካህናት ሲያገለግሉ ነው ለእኛው ነው የሚጸልዩት፣ ለሀገር ለወገን ነው የሚጸልዩት። እና እባካችሁ እናድርጉ። እስቲ በሉ ከኔ ጋራ አምላክ እግዚአብሔር ብሉ። አምላክ እግዚአብሔር በረከት እንደሰጠ መጠን እያንዳንዱ ሰው እንደ ችሎታው ይስጥ። ኦሪት ዘዳግም ምዕራፍ 16 ቁጥር 17 አምላክ እግዚአብሔር በረከት እንደሰጠ መጠን እያንዳንዱ ሰው እንደ ችሎታው ይስጥ ነው የሚለው። ከእግዚአብሔር በረከት ያልተቀበለ ሰው የለም። እንኳን የኛ የምንለው ነገር ቀርቶ እኛ ራሳችን የእግዚአብሔር ስጦታዎች ነን። ገንዘብ የሰጠን እግዚአብሔር ነው። ጉልበት የሰጠን እግዚአብሔር ነው። እውቀት የሰጠን፣ ጤና የሰጠን፣ አእምሮ፣ ጥበብ፣ ማስተዋል ያደለን እግዚአብሔር ነው። እንጀራ ስራ የሰጠን እግዚአብሔር ነው። ስለዚህ እግዚአብሔር ከሰጠን ላይ ጥቂቱን ነገር ቀንሰን መልሰን ለእግዚአብሔር እንስጥ። ሰው ልቡን ሲሰጥ አይደለም ከትርፉ ከጉድለቱም ይሰጣልና የምትችሉትን አነሰ በዛ ሳትሉ የምትችሉትን ሁሉ አድርጉ። አሁን ምንም በሌለበት ሁኔታ እንኳን ይሄ ቦታ በየቀኑ እየተለወጠ ነው። እስቲ ደስ አይልም? እስቲ ከዚህ ትንሽ ዓመታት በፊት ይሄ ቦታ ምን ይመስል ነበር? ጠፍቶ ነበር። አሁን ግን አምሮበታል። የተሰሩትን ልማቶች ተመልከቱ። ያውም ከጉድለት ነው የተሰራው። በእውነት ለአባታችን ለመላከ ኃይል ቆሞስ አባ ሳሙኤል አስፋው ረዥም እድሜ ከሙሉ ጤንነት ጋር አይስጥልን። እስቲ እግዚአብሔርን አመስግኑ።